በሐረሪ ክልል የሚገኙ የትግራይ ተወላጆች ከክልሉ ብልጽግና ፓርቲ ጽህፈት ቤት ጋር በሀገራዊ ወቅታዊ ጉዳዮች ላይ ባደረጉት ውይይት ላይ እንደተናገሩት አሸባሪ ህወሓት አልሸባብና ኦነግ ሸኔን ለመከላከል ከመንግስት ጋር በመቀናጀት እንሰራለን ብለዋል። ትግራይ ተወላጆች በሀገሪቱ ከሚገኙ የተለያዩ ብሔር ብሔረሰቦች ጋር ተዋዶና ተዛምዶ የሚኖር ህዝብ መሆኑን በመጥቀስ ሰላምን ለማጎልበትና በሀገር ላይ የመጣውን አደጋ ለመመከት እንሰራለን ሲሉ ተናግረዋል። ህጻናትን ማስተማር ሲገባ ለጦርነት መማገድ ወንጀል መሆኑን ጠቁመው መንግስት እየወሰደ የሚገኘውን ህግን የማስከበር እርምጃ እንደሚደግፉት ተናግረዋል። ህወሓትም ይምጣ፣ ሸኖም ይምጣ፣ አልሸባብም ይምጣ፣ ከመንግስታችን ጎን ሆነን ልንመልሰው እንችላለን። እያንዳንዱ የደብረ ጽዮንም የጌታቸውም ውጭ ነው ያለ ቤተሰባቸው። የድሃ ቤተሰብ ልጅ ግን ለትግራይ ካልወደቅ ትግራዊ አይደለህም። ለማን በወደቀበት ሀገር ነው የምትኖረው? ተወር ስለሚገደድ ነው እንጂ ወድ አይደለም። ስለዚህ በመማር ጊዜያቸው ወደ ጦርነት መግባታቸው ተገቢ ነው ተገቢ አይደለም ነው። መንግስት የሚወስደው እርምጃ ደግሞ ትክክል ነው። ምክንያቱም ህዝብ ለመዳን ነው የሚያደርገው ያለ እንጂ ህዝብ ለማጥፋት አይደለም። 100 የማይሞሉ ሰዎች የራሳቸው የግል ምቾታቸውን ለማመቻቸት ለምን ቀረብን በማለት 100 የማይሞሉ ሰዎች ነው የኢትዮጵያን ህዝብ በሙሉ እያመሱ ያሉት። አሁንም የኢትዮጵያ መከላከያ ሰራዊት የኋላ ደጀን ያለ ነው። እኛም ማናችንም ተባብረን ተጋግዘን እነዚህ 100 የማይሞሉ ሰዎች ድራሻቸውን ማጥፋት ነው። እነሱ ካልወደሙ የእነሱ ሰንኮፍ ካልወጣ ምንጊዜም አገራችን ሰላም ልትሆን አትችልም። ጠላት የመጣው ለእገሌ ለእገሌ አይልም፣ ለይቶ አይበላም። መቼስ ጅብ ከመጣ ለሁሉ ነው የሚበላው። ሁላችን ነው ተሰልፈን ለእነዚህ አይነት አካባቢ የሚመጣው ነገር ለግላችንም ለራሳችንም ስለሚመጣብን አብረን ከመንግስት ጋር ነው የምንሰራው። መንግስት ያቅርበን፣ አቅርቡ፣ እናንተ አቅርቡን፣ እናግዛቸዋለን፣ እንታያገዝ። የሚጠፋ ደግሞ እናጠፋዋለን፣ የሚለማን አለማዋለን። የኢትዮጵያ ህዝብ ችግር የእኛ ችግር ነው። በውይይቱ ላይ የተገኙት በብልጽግና ፓርቲ ሐረሪ ክልል ቅርንጫፍ ጽህፈት ቤት ምክትል ኃላፊ አብዱላ ሀኪም ኡመር እንዳሉት አሸባሪ ህወሓት ከኢትዮጵያ ታሪካዊ ጠላቶች ጋር በማበር ሀገርን ለማፍረስ እየሰራ መሆኑን ተናግረዋል። መንግስት ሁልጊዜም ቢሆን ለሰላም የማያወላዳ አቋም እንዳለው የጠቀሱት ምክትል ኃላፊው አሸባሪ ህወሓት መንግስት የዘረጋውን የሰላም አማራጭ እንዲቀበል ግፊት ማድረግ ይገባል ብለዋል። በተለይም የትግራይ ወጣቶችን እያስጨፈጨፈ የሚገኘው የሽብር ቡድን የትግራይ ተወላጆች ሊታገሉት ይገባል ብለዋል። ንጹህ የትግራይ ልጆችም ከዚህ ጎን ቆመው ይሄ የትግራይን ወጣቶች ባልተገባ መልኩ እያስጨፈጨፈ ያለውን አረመኔ ቡድን ሊቃወሙት ይገባሉ። ከዚህ ጎን ሊሰለፉ አይገባም ነው። እቺን ሀገር ማፍረስ የለባቸውም፣ ልንፈቅድላቸው አይገባም። ለነዛ ለአጥፊ ቡድኖች ወይንም የኢትዮጵያ ታሪካዊ ጠላቶች መጠቀሚያ ከመሆን ልጆቻችንን መጠቀሚያ ከሚያደርጉ መንግስት እየዘረጋ ያለውን ነገር ይጅ አሁንም ተቀብለውም ቢሆን ወደ ሰላሙ መምጣት ይገባቸዋል የሚል ነው። እዚህ ያለው የትኛውም የኢትዮጵያ ትውልድ ኢትዮጵያዊ የሆነ ትግራይ ተወላጅም ይሁን ሌላ ኦሮሞም ይሁን አማራውም ይሁን በዚህ በመተሳሰብ አብሮ አንድ ላይ በጋራ ልንቆም ይገባል ነው። ስለዚህ ከመንግስት አንጻርም የመንግስት አቋም ግልጽ አድርገን አስቀምጠናል። ሁልጊዜም ለሰላም የማይታጠፍ እጅ ነው እጃችንን ዘርግተን በራችንን ክፍት አድርገን ያለ ነው። በውይይቱ ላይም በክልሉ ከተለያዩ ወረዳዎች የተውጣጡ የትግራይ ተወላጆች ተሳትፈዋል።